ጤና ይስጥልን የተከበራችሁ የሸገር ዴሊ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። የለቱን ዜናዎች ይዘንላችሁ ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በ2011 ዓ.ም ምረት የጋራ መኖሪያ ቤቶች ለባለ እድለኞች በእጣ ተላልፏል የተባለው ሐሰት እንደሆነና ይልቁንም ለገዢ ፓርቲ አባላትና ሹማምንት እንደታደለ ባካሄድኩት ጥናት ለማረጋገጥ ችያለሁ ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ በትላንትናው ዕለት ባወጣው መግለጫ እንዳመለከተው ባለፈው ዓመት በተካሄደው የእጣ አወጣጥ ስነ ስርዓት ለ32600 53 የ28 ተመዝጋቢ እድለኞችና 18576 የ40/60 ተመዝጋቢ እድለኞች በህጉ መሰረት በፍጥነት በማስተላለፍ ባለቤት እንደሚሆኑ ሙሉ ቃል የተገባ ቢሆንም ውስጥ ለውስጥ ለራሳቸው አባላት ለሹማምንቶች ለማይታወቁ ግለሰቦችና ቡድኖች ታድለዋል ሲል መንግስትን ከሷል። በወቅቱ ስልጣን ላይ የነበሩት ምክትል ከንቲባ ታከለ ኡማ በ13ኛው ዙር እጣ ወጣጥም ስነ ስርዓት ከ15000 በላይ የ40/60 ተመዝጋቢ ነዋሪዎች ውስጥ 9000 ቤቶችና ለ32000 የ20/80 እድለኞች በሙሉ የማስተላለፍ ስራ እንደተጠናቀቀ የተናገሩት ሐሰት መሆኑን አረጋግጫለሁ ማለቱ ተነግሯል። የቢሾፍቱ ከተማ ፍርድ ቤት የአቶ ልደቱ አያሌውን ፋይል ዘግቶ በነጻ አሰናበታቸው። የቢሾፍቱ ከተማ አንደኛ ደረጃ ፍርድ ቤት የኢዴፓ መስራችና የስራ አስፈጻሚ አባል የሆኑት አቶ ልደቱ አያሌው በተከሰሱበት ጉዳይ ምንም የሚያስጠይቃቸው ነገር እንዳላገኘ በመግለጽ በነጻ እንዳሰናበታቸው ተነገረ። ሸገር የኢትዮጵያውያን ዲሞክራሲ ፓርቲ ሊቀመንበር የሆኑትን አቶ አዳነ ታደሰን በስልክ አነጋግሮ አቶ ልደቱ ተጠርጥረው ለእስር የተዳረጉበት የፍርድ ቤት መዝገብ መዘጋቱን አረጋግጧል። ፍርድ ቤቱ አቶ ልደቱ ከፖሊስ ጋር ያላቸውን ጉዳይ ጨርሰው እንዲለቀቁ ማዘዙን ሸገር ከአቶ አዳነ ሰምቷል። አቶ ልደቱ አያሌው የድምጻዊ ሀጫሉ ሁንዴሳን ግድያ ተከትሎ በቢሾፍቱ በተፈጠረው ረብሻ አመጽ በማስነሳትና በገንዘብ በመርዳት በሚል ጠርጥሬያቸዋለሁ ባለው የቢሾፍቱ ከተማ ፖሊስ አዲስ አበባ ውስጥ በቁጥጥር ስር ውለው በፍርድ ቤቱ ጉዳያቸውን ሲከታተሉ መክረማቸው ይታወቃል። በሀገራችን ኢትዮጵያ በትላንትናው ዕለት 1009 ሰዎች የኮሮና ቫይረስ ሲገኝባቸው የ16 ሰዎች ሕይወት ማለፉ ተነግሯል። በትላንትናው ዕለት ውስጥ በተደረገ 19364 የላብራቶሪ ናሙና ምርመራ 1009 ሰዎች ላይ የኮሮና ቫይረስ መገኘቱን የጤና ሚኒስቴር አስታውቋል። ሚኒስቴሩ በዕለታዊ መግለጫው በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 52131 ደርሷል ብሏል። በሌላ በኩል 612 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 18994 ሰዎች ከበሽታው አገግመዋል። በትላንትናው ዕለት የ16 ሰዎች ሕይወት ያለፈ ሲሆን ያንንም ተከትሎ በሀገሪቱ በቫይረሱ ሕይወታቸውን ያጡ ሰዎች ቁጥር 809 ደርሷል። እንደ ሚኒስቴሩ መግለጫ በአሁኑ ወቅት 344 ሰዎች በቫይረሱ ምክንያት በጽኑ የታመሙ ሲሆን እስካሁን በአጠቃላይ ለ910293 ሰዎች የላብራቶሪ ምርመራ ተደርጓልም ነው የተባለው። በ20/80 እና በ40/60 የተጀመረው የቤቶች ልማት መርሃ ግብር እንደሚቀጥልና አቅም ላላቸው ማህበራት ደግሞ መሬት ከሊዝ ነፃ እንደሚቀርብ ተገለጸ። በ20/80 እና በ40/60 የተጀመረው የቤቶች ልማት መርሃ ግብር እንደሚቀጥልና አቅም ኖሯቸው በማህበር ተደራጅተው የመገንባት ፍላጎት ላላቸው ተመዝጋቢዎች ከተማ አስተዳደሩ መሬት ከሊዝ ነፃ እንደሚያቀርብ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አስታወቀ። የቢሮ ኃላፊ ኢንጂነር ሰናይት ዳምጠው የማህበር ቤቶች ግንባታና ተያያዥ ጉዳዮችን በተመለከተ መግለጫ ሰጥተዋል። የአዲስ አበባ ከተማ ካቢኔ በትላንትናው ዕለት ባካሄደው መደበኛ ስብሰባ የመኖሪያ ቤት ችግርን ለመቅረፍ አማራጭ የመፍትሄ ውሳኔ ማስተላለፉ ይታወሳል። በዚህም የ20/80 እና 40/60 መርሃ ግብር ተመዝጋቢ ሆነው ቤት ያልደረሳቸው ፍላጎትና አቅም ያላቸው ነዋሪዎች በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ ከሊዝ ነፃ የመሬት አቅርቦት በማድረግ ራሳቸው እንዲገነቡ ይደረጋልን ብለዋል። ለማህበር ቤት ግንባታ በ2005 ዓ.ም በ20/80 እና በ40/60 ፕሮግራም ለተመዘገቡ ነዋሪዎች የመገንባት ፍላጎት ላላቸው ተመዝጋቢዎች ቅድሚያ የሚሰጣቸው ሲሆን ይህም የቤት አቅርቦት እጥረትን ለመቅረፍ የከተማ አስተዳደሩ ያቀረበው መፍትሄ ስለመሆኑም ነው የተገለጸው። በሌላኛው መረጃ በቦሌ ኤርፖርት 7 ስናይፐር ወደ ሀገር ውስጥ በህገወጥ መንገድ ሊገባ ሲል መያዙ ተነግሯል።
በትላንትናው ዕለት በቦሌ ኤርፖርት አንድ ግለሰብ 7 የአልሞ መተኮሻ ጠመንጃ መገጣጠሚያዎች ስናይፐር በቦሌ ዓለም አቀፍ አውሮፕላን ጣቢያ በኩል ሊያስገቡ ሲሉ እንደተያዙ ኢትዮ ኤፍኤም መረጃ እንዳገኘ ዘግቧል። ግለሰቡ ይህንን አጋጣሚ በመጠቀም ከግል መገልገያ እቃዎቻቸው ጋር ተገጣጥሞ ለ7 የስናይፐር ጦር መሳሪያ የሚሆኑ ክፍሎችን በታትኖ በተለያዩ ሻንጣዎች ውስጥ ደብቀው ለማሳለፍ ሲሞክሩ በቦሌ ኤርፖርት ቅርንጫፍ ጽፈት ቤት አማካኝነት በቁጥጥር ስር መዋሉ ነው የተነገረው። በኢትዮጵያ 8 ባህላዊ መድኃኒቶች የኮቪድ-19 ለመከላከልና ለማከም ፈዋሽነታቸው እየተገመገመ መሆኑ ተነግሯል። በኢትዮጵያ ኮቪድ-19ን ለማከምና ለመከላከል የሚረዱ 8 ባህላዊ መድኃኒቶች ፈዋሽነታቸውን በሳይንሳዊ ዘዴ ለማረጋገጥ እየተሰራ መሆኑን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አስታወቀ። የአፍሪካ የባህል መድኃኒቶች ቀን በየዓመቱ ነሐሴ 25 ቀን ታስቦ የሚውል በመሆኑ 18ኛው አህጉር አቀፍ የባህል ሕክምና ቀን እየተከበረ ነው። በአሉን በማስመልከት የጤና ሚኒስቴር የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣንና የባህላዊ የሕክምና አዋቂዎች ማህበር በጋራ መግለጫ ሰጥተዋል። የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን የምርት ደህንነት ዳይሬክተር ወይዘሮ አስናቀች አለሙ እንዳሉት ኮቪድን ለመከላከልና ለማከም የባህላዊ መድኃኒቶች ጊዜያዊ ጋይዳንስ ተዘጋጅቶ የሙከራ ጥያቄዎችን በማስተናገድ ላይ ናቸው። በሂደቱ 8 የሚሆኑ ኮቪድን ለማከምና ለመከላከል የሚያግዙ የባህላዊ መድኃኒቶች ቀርበው በሰው ላይ ሙከራ እንዲደረጉ የሚያስችል የሰነድ ምርመራ እየተደረገባቸው ነው ብለዋል። የባህል ሕክምና አዋቂዎች እነዚህ መድኃኒቶች በተለያዩ የሙከራ ዘዴዎች በማለፍ ውጤት አግኝተንበታል ብለው እውቅና እንዲሰጣቸው ጥያቄ አቅርበዋል። በሊባኖስ በአሰሪዎች በደልና የመብት ጥሰቶች የአካልና የስነ ልቦና ጉዳት የደረሰባቸው እንዲሁም መጠለያና ምግብ ያጡ የነበሩ 165 ኢትዮጵያውያን ወደ ኢትዮጵያ ተመለሱ። ሊባኖስ የሚገኘው ቆንስላ ጀነራል ጽፈት ቤት ከኢትዮጵያ ኮሚኒቲ ማህበርና ከሌሎች ድጋፍ ከሚያደርጉ በጎ አድራጎት ድርጅቶች ግለሰቦች ጋር በመተባበር የጉዞ ሰነዶቻቸውንና ሌሎች ጉዳዮችን በመጨረስ ትላንትና ማታ ወደ ኢትዮጵያ እንዲመለሱ ተደርጓል ተብሏል። 157 ዜጎች አሁን በኢትዮጵያ ኮሚኒቲ ማህበር መጠለያ ውስጥ ሲገኙ እነዚህ ኢትዮጵያውያን ወደ ሀገር ቤት እንዲመለሱ ቆንስላ ጀነራል ጽፈት ቤቱ የጉዞ ሰነዶቻቸውንና ሌሎች ተያያዥ ጉዳዮችን ለማስጨረስ እየሰራ ይገኛል። በተመሳሳይ 155 ዜጎቻችንንም በዚህ ሳምንት ወደ ሀገራቸው እንዲመለሱ ሊባኖስ ከሚገኘው ቆንስላ ጀነራል ጽፈት ቤት ያገኘነው መረጃ ያመለክታል። በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበሮች ዳግም ባገረሸ ግጭት 12 ሰዎች መሞታቸው ተነገረ። በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበሮች ላይ ዳግም ባገረሸ ግጭት ባለፉት 2 ቀናት ብቻ 12 ሰዎች ሲሞቱ 10 የሚሆኑ ቆስለዋል ይላል የጀርመን ድምጽ ራዲዮ ዘገባ። ግጭቱ ዳግም የተቀሰቀሰው ባለፈው ቅዳሜና እሁድ የተደራጁ ያሏቸው ቡድኖች በአሌ ልዩ ወረዳ ወደሚገኙ መንደሮች ዘልቀው በመግባት ጉዳት ካደረሱ በኋላ መሆኑ ታውቋል። ቡድኖቹ በአሌ ልዩ ወረዳ ገርጋማና ጉሮዜ በተባሉ ቀበሌያት ውስጥ በሚገኙ 3 መንደሮች ላይ አደረሱት በተባለው ጥቃት ከሞቱት በተጨማሪ አንድ የእምነት ተቋምን ጨምሮ በርካታ መኖሪያ ቤቶች መቃጠላቸውን የአይን አማኞችና የልዩ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሳውራ ገበኛው ለዶቼ ቬለ ተናግረዋል። በጉዳዩ ላይ ወደ ኮንሶ ዞን ዋና አስተዳዳሪም ሆነ የዞኑ ሰላምና ጸጥታ መምሪያ ኃላፊዎች ተደጋጋሚ የስልክ ሙከራዎች ቢደረጉም ዋና አስተዳዳሪው ስብሰባ ላይ በመሆናቸው መምሪያ ኃላፊው ደግሞ ስልክ ባለማንሳታቸው አስተያየታቸውን ማካተት አልተቻለም። የአሌ ልዩ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊው አቶ ሳውራ ገበየው ግን አሁን የሚታየው ግጭት መፍትሄ ሊያገኝ ያልቻለ የደቡብ ክልል መንግስት ለችግሩ ትኩረት ሰጥቶ ድጋፍ ባለማድረጉ ነው ሲል ወቅሰዋል። ግጭቱ መከሰቱን ለዶቼ ቬለ ያረጋገጡት የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ታደሰ ዋጀቦ በክልሉ መንግስት በኩል የጉዳቱን መጠን የማጣራቱ ስራ በሂደት ላይ ቢገኝም እስካሁን ግን 6 ሰዎች ስለመሞታቸው መረጃ እንዳላቸው ገልጸዋል። በጋምቤላ ክልል ርዕሰ መስተዳደሩን ለመግደል የሞከሩ ተጠርጣሪዎች መያዛቸው ተገለጸ። የጋምቤላ ክልል ርዕሰ መስተዳደርንና ሌሎች የክልሉ ባለስልጣናት ሊገድሉ ሙከራ አድርገዋል የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ።
ተጠርጣሪዎቹ ባለስልጣናቱን ሊገድሉ የሞከሩት በክልሉ አኛ ዞን ጆር ወረዳ ባለፈው ነሐሴ 22 ቀን 2012 ዓ.ም ምረት በስብሰባ ላይ ያሉ መሆኑን የጋምቤላ ክልል ምክትል የፖሊስ ኮሚሽነር ቱትኮር ለዶቼቨል ተናግረዋል። ቱትኮር እንዳሉት ከጋምቤላና ከጆር ወረዳ በአጠቃላይ 26 ተጠርጣሪዎች በቁጥጥር ስር ውለዋል። ከግድያው ሙከራ ጀርባ በአሜሪካ የሚኖሩ የክልሉ ተወላጆች እጅ እንዳለበት ምክትል የፖሊስ ኮሚሽነሩ ተናግረዋል። በአዲሱ ስርዓተ ትምህርት ተማሪዎች 12ኛ ክፍልን ሲጨርሱ የሙያ ባለቤት እንደሚሆኑ ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትሩ ዶክተር ጌታውን መኩሪያ በአጠቃላይ የትምህርት ዘርፍ ውስጥ የሙያ ትምህርቶችን በሁሉም የሙያ ዘርፎች በመስጠት የተማረና በዘርፉ ዕውቀት ያለው ባለሙያ እንዲፈጠር ትኩረት ሰጥተን እንሰራለን ብለዋል። ሚኒስትሩ ይህን ያሉት የትምህርት ሚኒስቴር በአጠቃላይ የትምህርት ዘርፉ የ10 ዓመት እቅድ ውይይት በሚያካሂድበት ወቅት ነው። በውይይቱ ላይ አጠቃላይ ትምህርት አንዱ የሙያ መማሪያ ዘርፍ እንዲሆን ትምህርት ሚኒስቴር ትኩረት ሰጥቶ እየሰራ መሆኑን ተናግሯል። ሁለተኛ ደረጃ ትምህርት ላይ ሙያ ያለው ተማሪን ለመፍጠር በቀጣይ የሙያ ትምህርቶች ከመደበኛ ትምህርት ጋር በተጣጣመ መልኩ ጎን ለጎን እንደሚሰጥም ተገልጿል። በዚህም ተማሪዎች ሁለተኛ ደረጃ ትምህርታቸውን ሲያጠናቅቁ የሙያ ባለቤት ይሆናሉ ተብሏል። ከዚህ በተጨማሪ የጎልማሶችና መደበኛ ያልሆኑ ትምህርቶች በቀጣይ ተጠናክረው እንደሚቀጥሉ የተነሳ ሲሆን ይህን ለማስፈጸም የጎልማሶችና መደበኛ ያልሆነ የትምህርት ዘርፍ ተቋቁሟል። ዕውቀትን ወደ ታች በማውረድ ለሁሉም ተደራሽ እንዲሆን ማድረግ የ10 ዓመቱ አንዱ የእቅድ አካል መሆኑንም በውይይቱ ላይ መነሳቱን ከሚኒስቴሩ የተገኘው መረጃ ያመለክታል። ከዚህ ጋር በተያያዘ እንግዲህ የኦሮሚያ ትምህርት ቢሮ በ2013 የትምህርት ዘመን የገዳ ስርዓትን በስርዓተ ትምህርት ውስጥ በማካተት ለማስተማር ዝግጅት ማድረጉን አስታውቋል። የቢሮ ኃላፊ ዶክተር ቶላ በሪሶ እንዳሉት ቢሮአቸው የገዳ ስርዓትን በክልሉ በሚገኙ አንደኛ ደረጃ ትምህርት ቤቶች ማለትም ከአንደኛ እስከ 8ኛ ክፍል ከአዲሱ የኢትዮጵያውያን አመት ጀምሮ ያስተምራል ተብሏል። ቢሮው ትምህርቱን በሁሉም ትምህርት ቤቶች ለመስጠት ቢያቅድም ከትምህርት ቁሳቁስ ዝግጅትና አቅርቦት አንጻር በአንደኛ ደረጃ ትምህርት ቤቶች ለመጀመር መወሰኑን መግለጹ ተነግሯል። ህንድ በ24 ሰዓታት ውስጥ 78761 የኮሮና ቫይረስ ተጠቂዎችን በማስመዝገብ የዓለም ክብረ ወሰንን መስበሯ ተገለጸ። ህንድ ባለፉት 24 ሰዓታት ብቻ 78761 የኮሮና ቫይረስ ተጠቂዎችን በማስመዝገብ በአሜሪካ ተይዞ የነበረውን ዕለታዊ የኮሮና ቫይረስ ተጠቂዎች ቁጥር መስበር መቻሏን ሮይተርስ አስነብቧል። አሜሪካ በ24 ሰዓታት 77299 ሰዎች በኮሮና ቫይረስ ተጠቂዎችን በማስመዝገብ የዓለማችን ቁጥር አንድ ሀገር እንደነበረች ይታወሳል። እስከ ዛሬ ድረስ በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር ከ25 ሚሊዮን በላይ መሆኑን ዘገባው አትቷል። በህዝብ ብዛቷ በዓለም ሁለተኛ ደረጃ ላይ የምትገኘው ህንድ በቫይረሱ ስርጭት ከአሜሪካና ብራዚል ቀጥሎ በ3ኛ ደረጃ ላይ ተቀምጣለች። ኳታር የሰራተኞችን ዝቅተኛ የደሞዝ መጠን የሚደነግግ አዋጅ አጸደቀች። የኳታር አሚር ሼክ ተሚም ቢን ሐማድ አልታኒ የሰራተኞችን ዝቅተኛ የደሞዝ መጠንን የሚደነግግ አዋጅ አጸደቁ። በዚህ መሰረት የሰራተኞች ዝቅተኛ ወርሃዊ የደሞዝ መነሻ 1000 የኳታር ሪያል ይሆናልም ተብሏል። መጠለያና ምግብ የማይቀርብ ከሆነ አሰሪው ለመጠለያ 500 የኳታር ሪያል፣ ለምግብ ደግሞ 300 የኳታር ሪያል ጨምሮ የሚከፍል ይሆናልም ነው የተባለው። ከዚህ በተጨማሪም ሰራተኞች ስራ መቀየር ሲፈልጉ ከስፖንሰራቸው ይጠየቅ የነበረው የፍቃድ ደብዳቤ ኖ ኦብጀክሽን ሌተር መያዝ አይጠበቅባቸውም ተብሏል። ህጉ ተግባራዊ መሆን የሚጀምረው አዋጁ በጋዜጣ ታትሞ ከወጣ ከስድስት ወራት በኋላ እንደሚሆን የኳታር አስተዳደር ልማት ሰራተኛና ማህበራዊ ጉዳይ ሚኒስቴር አስታውቋል። አሚሩ ከዚህ ተጨማሪ የውጭ ዜጎች ወደ ኳታር የሚገቡበት የሚወጡበትና የሚኖሩበትን ሁኔታ የሚደነግግና የሰራተኛ ህግ የተወሰኑ አንቀጾች ያሻሻለ አዋጆችን ማጽደቁን በኳታር የኢትዮጵያ ኤምባሲ የአገሪቱን የመንግስት ዜና ምንጭ ጠቅሶ ዘግቧል።